ኢሜል አድሬሳችሁ ራሱን የቻለ ስቶሬጅ እንዳለው ታውቃላችሁ። እያወራ ያለው ስለ ጉግል ጂሜል አድሬስ ነው። ራሱን የቻለ 15 ጊጋባይት 15 ጂቢ ዳታ ባንክ አለው። እሱም ነፃ ነው። ያንን 15 ጂቢ አንዳንዶቻችን ሳናቀው ተጠቅመን አልቆብናል። አንዳንዶቻችን ደግሞ መጠቀም እንዳለብን ረስተነዋል። ስለዚህ ያንን ኢሜላችሁ ላይ እንዲጠፋባችሁ ማትፈልጓቸው ፎቶዎች፣ ማትፈልጓቸው ቪዲዮዎች፣ ዶክመንቶች፣ ፒዲኤፍ ፋይሎች፣ መጽሐፎች፣ የተለያዩ ዲጂታሊ ሊቀመጡ የሚችሉ ዲዛይኖች፣ ብዙ ነገር እዛ ላይ ሴቭ ማድረግ ትችላላችሁ ማለት ነው። ከዚህ በፊት በነበሩኝ ቪዲዮዎች እንዴት እዛ ላይ አፕሎድ እንደምታደርጉና እንዴት ደግሞ ማትፈልጓቸውን እያጠፋችሁ በአዳዲስ እንዴት እንደምትተኩ የሰራኋቸው ቪዲዮዎች አሉ። እነሱን ቪዲዮዎች ተጋበዙ። ሌላ ተጨማሪ በዚህ ዙሪያ ላይ ጥያቄ፣ ሐሳብ፣ አስተያየት ካላችሁ ኮሜንት ላይ አስቀምጡልኝ። እኛን በሁሉም ሶሻል ሚዲያ በፌስቡክ፣ ኢንስታግራም፣ ዩቲዩብ፣ ቲክቶክ ላይ @SamiYT ኢትዮጵያ ብትሉ ታገኙናላችሁ። ይመቻችሁ። የትኛውን በስልካችሁ ላይ ለሚያጋጥሟችሁ ችግሮች ባዮአችን ላይ ስልክ ቁጥራችን አለ። በዋትስአፕ ልታናግሩን ትችላላችሁ። ቲክቶክ ባዮአችን ላይ፣ ዩቲዩብ ባዮአችን ላይ እንዲሁም ኢንስታግራም ባዮ ላይ ባለው ሊንክ በመግባት ቀጥታ የኛ ስልክ ቁጥር ማግኘት ትችላላችሁ። እንዲሁም ደግሞ ገብታችሁ የምትፈልጉትን ጥያቄ ልታስቀምጡልኝ ትችላላችሁ። መፍትሄ ላላቸው ነገሮች ሁላ መፍትሄ ለሰጣችሁ ዝግጁ ነን። ስልካችሁ ላይ ለሚቸግራችሁ ነገሮች ሁላ አለን። SamiYT ኢትዮጵያ። ፎሎ ካላደረጋችሁ ፎሎ፣ ሰብስክራይብ ካላደረጋችሁም ሰብስክራይብ አድርጋችሁ ቤተሰብ ይሁኑ። ይመቻችሁ።